entertainment. ነገ ስቱዲዮ ማቀርበው ነገር እሱን ጫርጫር ያረኩኝ ነው። ምንድነው መጽሐፍ ላይ ታሪክ ነው? እሱ ነገ ስተላለፍ ተታደምጮ ይሻል? ካልክሽ ታመይ ጨርሻልኝ በቤት ትንሽ ብቻ ነው ይቀርኝ። ኧረ እባክህ ያገባኝ ብቻ ልታሳድረኝ ነው? ና ሄሎ ዶክተር እንደምን አመሸታ ማለት ይመስገነው ደህና ነኝ ዶክተር ከእንቅልፍ ከዘከስኩ መሰለኝ ቅርታ ይደረግልኝ አይ አረ በጭራሽ አልተኛውም ለነገማ ቀርቦን ጽሑፍ ያዘጋጀው ነው ምን ነው ታዲያ የማዋይ ነገር አለ ብዬ በዛው ይዋሽተው ነገር ምን ማለት ነው ዶክተር ስራ በስቶብኝ እንጂኮ ሳላስብ ቀርቼ አይደለም ስራ ከሆነ ጥሩ ሽታደ ማሽ ይላግኝ ባይሆን ስራም ይበዛብ ከሆነ እኔው ራስ ያለበት ድረስ መጣለሁ እንዲማ ተሳጣኝ እኔ ራሱ ነገ ቢሮ ድረስ መጣለሁ ይሄ ማይ ተቀደሰ ሐሳብ ነው ብዙ ነገር ታቀለልኛል እሺ ተብቃለሁ ባለቤትን ሰላም በልልኝ እሺ ደህና ደር ዶክተር መልካም ተነስተዋችሁ ተዋወቁት። ዮዲት ሰላም አትዩም እንዴ? እሺ ወጣቶች ታምራት ይባላል። ጋዜጠኛና የቲያትር ባለሙያ ነው። እንግዲህ ከእናንተ ጋር ነው ሙሉ ጊዜውን ለማሳለፍ እዚህ የመጣው። በቃ ብያለሁ። በቃ በቃ
እንግዲህ ተምራት ቀልድ ይነግራቸዋል። እሺ እንግዲህ ምነግራችሁ ቀልድ አንድ ዶክተር ነበር። ከዛም ዶክተር ጋር አንድ አይጥ አብራው ትኖር ነበር። እንዴ ታምራትን ስለተዋወቅን ደስ ብሎናል በሉት። እኔም ስላወቅኳችሁ ሁላችሁንም ደስ ብሎኛል። እንግዲህ ከዚህ በኋላም ስመጣ ለሁላችሁም ቀልድ ነግራችኋለሁ። እሺ ታምራት ሌላ ክፍል ያሉ ታካሚዎችን እንደማይት ንዳ። እሺ ታምራት። አቤት። መቼ ነው የምትመጣ? ሰኞ መጣለሁ። ስትመጣ በርገር አምጣል። እሺ ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮችና ተሳታፊዎች እንደምን ከረማችኋል? ይህ ዘወትር በዚህ ሰዓት የሚቀርብላችሁ የኛ ለሁሉም የተሰኘው የሬዲዮ ፕሮግራማችን ነው። አቅራቢዎቹም እኔ ኤፍሬም ዋለልኝና ዛሬ በአጣዳፊ ስራ ምክንያት አጠገቢ መግኘት ያልቻለው ኤፍሬም ድንቀው ጋር በመሆን ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመተማመን ሐሳብ አስተያየታችሁን በስልክ ቁጥሮቻችን አሳውቁን። ከአሁን በፊት በቀረበው ታሪክ ላይ ዛሬ ምን ወያይበት ለት ላይ ነው የምንገኘው? አድማጮቻችን ከአንድ ሙዚቃ ቆይታ በኋላ ሐሳብ አስተያየታችሁን ይዘን እንቀርባለን። አብራችሁን ቆዩ። እንግዲህ ነገርኩት አካሚዎች ይህን ይመስላሉ። እንዴት አገኛችሁ? በእውነት ዶክተር ለእንደዚህ አይነት በጎ ዓላማ እንደጠራኝ ባቅኖሮ ያሉኝን ፕሮግራሞችን በጠቅላላ ሰርጄ ነበር የምመጣው። ለምን የፈለግኩ መስሎ ነበር? ምን እንጃ የሆነ ማስታወቂያ እንድሰራልህ ምናምን ነበር የመሰለኝ። አሁንም እኮ ይህንን የአእምሮ ሕሙማን ማዕከል እንድታስተዋወቅልኝና ፈቃደኛ ከሆንክና ጊዜውም ካለ እንድትረዳኝ ጭምር ነው። አይ ዶክተር፣ ይህማ የሰብአዊ ግዴታ እኮ ነው። እንደውም ለጽድቅ ሥራ እንደ ጠራኸኝ ነው የምቆጥረው። አመሰግናለሁ ታምራት፣ ምላሽን ከጠበቅኩት በላይ ነው ያገኘሁት። እንግዲህ ፈቃደኝነትን ካገኘው ይህንን የአእምሮ ማዕከል ከህዝብ ጋር ለማስተዋወቅና አጋር ለማግኘት አቅጣጫ እናስቀምጥ። እሺ ዶክተር። ናፈቅሽኝ ናፈቅሽኝ። ዶክተር፣ እዚህ ግቢ ውስጥ ጸጉረ ልውጦች እየገቡ ነው። ደግሞ ምን አየሽ? አንድ አረብ ነበረች፣ አሁን ግን የት እንደገባች ጠፋችብኝ። በቃ አብረን እንፈልጋታለን። አሁን ከሰው ጋር እኝ ወደ ጨዋታች ተመለሽ። ሁና እኔ ምን አገባኝ። እኔ የምልህ ዶክተር፣ ቅድም በርገር ገዝተህልኝ ያለች ልጅ ከሁሉም የምትለይ ትመስላለች። የእሷ ኬዝ ምንድን ነው? ኦኬ ታምራት፣ ባለፈው እኮ ጫፍጫፉን የነገርኩ ልጅ ታሪክ የእሷ ነው። የወዲት ትባላለች። አሁን እንኳን ጤንነቷ ሙሉ ለሙሉ እየተመለሰ ነው። እንደነገርኩ በአደንዛዥ እጽ ኬዝ ነው ወደኛ ማዕከል የመጣችው። ብዙ ጊዜ አታወራም፣ የምታወራውም ከኔ ጋር ነው። ምንም እንኳን ለዚህ ጉዳቷ ተጠያቂዎቿ ቤተሰቦቿ ቢሆንም። እስኪ ታሪኳን ንገረኝ። አዎ፣ እናትና አባቷ ተለያይተው ነው የሚኖሩት። በዚህ ምክንያት እሷ ብዙ ደስተኛ አይደለችም። ከአጉል ጓደኞች ጋር ገጥማ የአደንዛዥ እጽ ተጠቃሚ ሆነች። የዚች ልጅ ታሪክ ለምን የሬዲዮ ፕሮግራም አልሰራለትም? ማለቴ ሙሉ ታሪኳን ራሷ ከነገረችኝ ማለት ነው። እንደው መልካም ሀሳብ ነው። ማዕከላችንን የምናስተዋወቅበትና አጋሮቻችንን ማግኘት የምንችልበት ጥሩ አጋጣሚ ነው። በሌላ በኩል ደግሞ የልጅቷ ታሪክ ማህበረሰቡን ያስተምራል ብዬ ያስባሉ። ግን እንዲህ ወዲት ባህሪ ልታወራ ፈቃደኛ ከሆነች ነው። ለእሱ አታስብ፣ እኔ እንደምንም ብዬ ቀርባታለሁ። ጉድ ላክ ታምራት። ሰውየው ኤፊ ምን ሆነ ነው ስቱዲዮ የቀረው? በሰላም ነው? አንድ ዶክተር ወዳጅ አለኝ፣ ባለፈው እንገናኝ ብሎ ደውሎልኝ እሱ ጋር ሄጄ ነበር። ለወሬ ነው ስራ ፈትቼ የዋልኩት እንዳትለኝ። አንተ ደግሞ ለወሬ ሟሽ ነህ። እስኪ መጀመሪያ አስጨርሰኝ። እሺ ንገረኛ። እናም እኔም እንዴት በሙያዬ እንደምረዳው እሱም ደግሞ ህሙማኖቹ ያንተን እርዳታ ይፈልጋሉ ብሎ ጠራኝና እሱን በምረዳበት መልኩ ነገሮችን እያየው ነው የዋልኩት። ኧረ ከባድ ቁም ነገር ተሰራ ነው ያልኩት አትለኝም እንዴት? አይደል እንደዛ ነው።
አብዬ እንዴት ነህ? አንተ ሀገሩ ተስማምቶ የለ እንዴ? በእናትህ ለነገሩ አንተ እኮ አይቸግርም፣ ከሁሉም ጋር ቶሎ ነው የምትግባባው። እንዴት ነህ? እነ ዮኒ ደህና ናቸው? የሚገርምህ ማታ እኮ ላይ ላይቼ ነበረ እና ታሜ እንዳይደብረው ብዬ ነው ያልደወልኩልህ። እንዴት ነህ በእናትህ? አረ ዘጋኝ፣ እንዴት እንደናፈቀኝ ደግሞ ባብዬ። በእናትህ አትጥፋብኝ ደግሞ፣ ራስን ጠብቅ እሺ። እወድሃለሁ። ባባይ እንዲሁ ሲጨቀጭቀኝ ነው ይዞኝ የመጣው። እንዴ ዝም በል ልታወራ ነው? ይኸውልህ በጊዜ አንዷን አፓረንት የወጣችኋን አትጥለፍና እንደዚሁ ቆመ መቅረት ነው። አንተ ምን አለበት የህፃናት መጫወቻ እንደሆን ከምትመክረኝ ሳርዬን የመሰለች ቆንጆ ልጅ ብታጣብስ ምን ችግር አለው? ኧረ እባክህ እሷም እኮ ልጅ ነበረች፣ አሳድጌን ያገባዋት። ዝም በል ይሁን ክሞዛዛ። አየህ አሁን ለማንኛውም በጣም ርቦናል፣ እስቲ ምግብ ካለ ጽደቂብን። ቆንጆ ነገር ሰርቻለሁ። እንደውም እኮ ስቆይብኝ ምን ሆንክ ብዬ ልደውል ነበረ። ታዲያ ይኸው በላተኛ ልጅ ቢዤልሽ ነው የመጣሁት። መሶቡን አቅርቢ። እንኳን አመጣሁ ደግሞ ፍዬ፣ ቆንጆ ነገር ነው አመጣሁ። አፊ ቁርጥ ይበል። ዶክተር እስኪ ስፈንልኝ። እኔ እንኳን አልችልም። እኔ ግን እችላለሁ። ታዲያ ዝፈኝልኛ። ሀገሬ ናፈቅሽኝ፣ ነይ ናፈቅሽኝ፣ በህልሜም በእውኔም ሀሳቤ ታየሽኝ። ይጭ ዶክተር፣ እኔ ግን አንተን አክብሬ ነው እንጂ ያቺ ማዳሜን ረግጬ ረግጬ ነበር ልኳን የማስገባት። ደግሞ ማዳሚሽ ማነች? ማርሻ ያቺ ጥምጣም ያደረገችው ናታ። ሰው ተመሳስሎብሽ ነው እንጂ አይደለችም። ዶክተር አንተ እኮ ስለማታውቃት ነው። አንተ ባታውቃት ራሱ እኔ ምንም ብታደርግ በደንብ አድርጌ ነው የማውቃት። ምን አድርጋሽ ነው? ምን ያላረገችኛል? እንደውም ረግጬ ረግጬ ልኳ አላሳየ። ኖ ኖ ማርሻል፣ ከሰው ጋር ዝም ብሎ እኮ አይጣለም ሰው። ተመልሰናል አድማጮቻችን። ዛሬም እንደተለመደው በፕሮግራማችን መጨረሻ ላይ የምናቀርበው ባለተራ የተሰኘውን ፕሮግራም ላይ ነው የምንገኘው። እዚህ ፕሮግራም ላይ ደርሰናል። አብራችሁን እንድትቆዩ እንጋብዛችኋለን። ልክ ነው ኤፍሬም። እንግዲህ አድማጮቻችን ዛሬ ባለተራ በተሰኘው ክፍለ ጊዜ አንድ ታሪክ ልናጫውታችሁ ተዘጋጅተናል። ወደ አብስራ የአእምሮ ህሙማን መርጃ ማዕከል ጎራ ባልኩበት ጊዜ ትንሽ ልብ የሚነካ ታሪክ ገጥሞኛል። እንግዲህ የባለ ታሪኬን ስም መጥቀስ ባልፈልግም ተወልዳ ያደገችው በቦሌ ክፍለ ከተማ ልዩ ስሙ ኦሎምፒያ በሚባል ሰፈር ነው እና ባለ ታሪኬ ይህንን ታሪኳ ልታካፍለን እዚሁ ስቱዲዮ ትገኛለች። ባለ ታሪካችን እንኳን ደህና መጣሽ። እንኳን ደህና ቆያች። እሺ አድማጮቻችን፣ የዛሬ እንግዳችን በያብስራ የአእምሮ መርጃ ማዕከልና የስነ ልቦና ማገገሚያ ቆይታ አሁን በተሻለ የስነ ልቦና ሁኔታ ላይ ሆና ነው ታሪኳ ልታካፍለን እዚህ ስቱዲዮ ድረስ የመጣችው። እንግዲህ እንግዳችን፣ እስቲ እንደዚህ አይነት ሱስ ውስጥ እንዴት ልትገቢ እንደቻልሽ ለአድማጮቻችንም ትምህርት ሊሆነን ስለሚችል እስኪ ትንሽ አካፊን። እሺ አመሰግናለሁ። እናትና አባቴ እኔ ከተወለድኩ በኋላ ብዙም ፍቅር አልነበራቸውም። በመሀላቸው መተማመን አልነበረም። ከዛ በኋላ ሁለቱም የየራሳቸው ስሜት መርጠው ለመለያየት ወሰኑ። አንዳቸው አንዳቸው ለማስቀናት በሚያደርጉት ጥረት እኔ እንኳን በመሀላቸው እንዳለው ረሱ። ከዛም ሲያልፍ ልጃቸው ስለመሆኔ እንኳን ትዝ ብላቸው የሚያውቅ አይመስለኝም። ከትምህርት ቤት ስመለስ አባቴ ከጓደኞቹ ጋር ተሰብስቦ ጫት ይቀማል። እሱን እንዳላይበት ወደ እናቴ ይልከኛል። እናቴ ጋር ስደርስ ደግሞ ከጎረምሶቿ ጋር ተሰብስባ ቁጭ ብላ አገኛታለሁ። እሷም እሱን እንዳላይ ታባረኛለች። ይሄ ነበር የቀን ለቀን ህይወቴ። ሁለቱም እንኳን እኔ ሊቆጣጠሩ እራሳቸውን እንኳን መቆጣጠር አልቻሉም። ለእነሱ ያለኝ ጥላቻ ከፍ እያለ መጣ።
ቀስ በቀስ ከነሱ ለመራቅ ምርጫዬን አደረኩ። 12ኛ ክፍል አልፌ ወደ ኮሌጅ ስገባ ሌላ ህይወት ፈለኩ። ሌሎች አዲስ ጓደኞች አስኩኝ። እነሱን ለመርሳት አዳዲስ የተለያዩ ጓደኞች አሉ። ውሎዬም አዳሬም ሁሉ ነገሬ ከነሱ ጋር ሆነ። ምርጫዬም መዝናናት ሆነ። እንዴት ነሽ አባቢ? አለው ለብራዘር አማን? የት ሆናችሁ? ይሄው እኛም እኮ በቃች ባለፈው የተከራየናት ቤት ልጅ። አዎ እዛ ይውጥ ይያለን። ኦ ለካ ዛሬ ኪንግ ወልደት ነው። አረ በቃ እንከሰታለን ምንም አያሳስብም ብራዘር። ይሄው ቻፒም አለች ዮዲም አለች። አረ አንቆይም እንዳታስበው በቃ ልብስ ቀያይር ምናምን መምጣት ብቻ ነው። ፒስ ብራዘር። አለች ጀሪ አረን መጣለን በቃ ይስሽ አሻባ ደሞ አለች ጀሪም ትራለ ዲ ጀሪም ማለት ምን ችግር ኖርማል እኮ ዘበል ወለኛ ይሄ ነገር ግን አልፈሳ ክሪሎ ታቃለ ይሄ ነገር ሙክሩ ተቀርጽ ማ ይሄ ያደገበታ እንዴ ምንድን ነው? የት ነው ያለሁት? በጣም ይቅርታ። በተፈጠረው ነገር እኔም በጣም ነው ያዘንኩት። ለምን? ለምን? ለምን እንደዚህ ያረክ? ለምን እንደዚህ ያረክ እኮ ነው የምልህ። ዮዲት ተረጋጊ። እኔም ይሄ ነገር እንዲፈጠር አልፈለኩም ነበር። ግን ጦዘን ነበር በቃ። ምንም ነገር አስበን ያደረግነው ነገር የለም። የራሴ የምለው መንገድ አጣሁ። የሱሱን ዓለም ተለማመድኩት። በአጋጣሚና ከፍቃድ ውጭ የሆነ የኔን የኤርሚያስ ግንኙነትም ቀጠለ። የኤርሚያስ ጥሩነት የጦፈ ፍቅር ውስጥ አስገባኝ። መቃም፣ መጠጣት የዘውትር ስራችን ስለነበረ ወላጆቼ ከነ መፈጠራቸው ረሳዋቸው። ከዕለታት አንድ ቀን አደንዛዥ እጽ በመጠቀም ላይ ያለን በፖሊስ ቁጥጥር ስር ውለን ለእስር ተዳረግን። ይህ ነገር ግን ሁሉ ቤተሰብ ጋር ደረሰ። የሁሉም ቤተሰቦች ለልጆቻቸው ላይ የራሳቸውን እርምጃ ወሰዱ። የኤርሚያስ ግን ከሁሉም የተለየ ነበር። ባቢ ተነስ። ይኸውልህ ሁሉም ነገር አልቋል። ቪዛ መጥቷል። ስለዚህ ሰሞኑን ቤተሰቦች ጋር ወደ ካናዳ ትሄዳለህ። ቪዛ በል ተነስ። በጣም ናፍቀኸኝ ነበረ። እኔም በጣም ናፍቀሽኝ ነበረ። እሱም አመ ስንት ጊዜያችን። ይዛል እንዴ? ቆይ ከየት መጣ? እስር ቤት አልነበርክ? ሰፈር ማቀሶ ነበር ተቀበልኩት። እሺ ፍሬንዶቻችንስ አግኝታቸው ታውቃለህ? ኧረ ማንንም አግኝቼ አላውቅም። ሰሞኑን ሁሉም ስልካቸው ተቀምቶ ቤት ተቆልፎባቸዋል መሰለኝ። አንዳቸውን እንኳን አግኝቻቸው አላውቅም። ይሁን በቃ ና፣ የሆነ ቦታ እንሂድና አንድ ሁለት። እኔ እንኳን ትንሽ ከእቴ ጋር ጥሩ አይደለሁ። ለአንቺ ነው የመጣሁት፣ እኔ አላረጉም። እሺ ና፣ የሆነ ቦታ እንቀመጥ። የሆነ ነገር ልነግርሽ ነበር ያመጣሁሽ። ምንድን ነው? ትንሽ ከእህቴ ጋር ተጋጭተን ነገሮችን አፈጣጥና ካናዳ እና ማዘርጋት ልከኝ ነው። ምን? አዎ ነገ ማታ ነው በረሬ፣ ልሰናበትሽ ነው የመጣሁት። ኤርሚያስ በእህቱ ጫና ወደ ውጭ ሄደ። ጓደኞቼ ማግኘት አልቻልኩም። ሁሉም ቤተሰቦቻቸው ረድቷቸው ከሱስ ወጡ። እኔ ግን ማንም ሊረዳኝ አልቻለም። የኤርሚያስ ናፍቆትና የአደንዛዥ እጽ እጦት ተጨምሮ ድብርትና ብስጭት ውስጥ ከተተኝ። ሰው ሁሉ አስጠላኝ። ትምህርቴን መቀጠል የሚታሰብ አልነበርም። ተስፋ ቆርጬ ራሴን ለማጥፋት በሞከርኩበት መጨረሻ ሰዓት ከልጅነት ጀምሮ የምታውቀኝ ጎረቤታችን ከዚህ መልካም ዶክተር ጋር ተባብሮ የአብስራ አእምሮ ህሙማን መርጃ አስገቡኝ።
ይሄ ነበር ያሳለፍኩት። የሚገርም ታሪክ ነው። በጣም የምታሳዝን ወጣት ነች። አድማጮቻችን፣ የልጆቻችን ሕይወት ማስተካከልም ማበላሸትም ያለው በእጃችን ላይ እንደሆነ ከባለ ታሪካችን መረዳት እንችላለን። የልጆቻችን መምህራኖች እኛንንና መሰረታቸውን መልካምና ጠንካራ እናድርገው የዛሬው መልእክታችን ነው። አዎ ይፊ፣ እንግዲህ እሷ ብቻ አይደለችም። በዚህ ማዕከል ውስጥ የሚገርምህ እንደ እሷ ችግር ያለባቸው ብዙ ወጣቶች ይገኛሉ። ሲመስለኝ ታሜ፣ እነዚህ ልጆች አብዛኞቹ የእኛን እገዛ የሚፈልጉ ነው የሚመስለኝ። አዎ፣ የማዕከሉ መስራች ሀሳብም ለእነዚህ ልጆች ደርሰን ከግቡበት ችግር እናውጣቸው ነው። ሁላችንም እንደየአቅማችን ብናግዛቸው መልካም ይመስለኛል። እኔም እንግዲህ የሚጠበቅብኝን የበኩሌን በሙያዬም በጉልበቴም ለማገዝ ፈቃደኛ መሆኔን ማረጋገጥ እፈልጋለሁ። አዎ ኤፊ፣ ደስ ይላል በጣም። አድማጮቻችን፣ ይህንን ማዕከል መጎብኘትና በቻላችሁት አቅም እንድታግዙን የዕለቱ መልእክታችን ነው። በመጨረሻም የዚህን ማዕከል መስራችና በዚሁ ድርጅት ውስጥ በነፃ እያገለገለ የሚገኘውን ዶክተር ሰለሞንን ሳናመሰግን አናልፍም። እንደነዚህ አይነት ዜጎቻችንን ፈጣሪ ያብዛልን ነው፣ ሌላ የምንለው ነገር የለም። እንግዲህ መልካምነት መልሶ ይከፍላልና በማለት ፕሮግራማችንን እንጨርሳለን። እንግዲህ አድማጮቻችን፣ ፕሮግራሙን አዘጋጅተን ያቀረብላችሁ እኔ ታምራት ደነቀውና ኤፍሬም ዋለልኝ ነን። በእውነት የሰራችሁ ስራ በጣም ደስ ብሎኛል። በእውነት ወድጄዋለሁ። እናመሰግናለን ዶክተር። ያው እኔም ቃል በገባሁት መሰረት እዚህ ድረስ የመጣሁት በምችለው አቅም በጉልበቴም በሙያዬም የምችለውን ለማበርከት ነው። አዎ፣ ልታግዙን ስለመጣችሁ በጣም ደስ ብሎናል። ከዛ በፊት ግን አንዳንድ መመሪያዎችን እሰጣችኋለሁ። አንደኛ፣ ልጆቹ ፍቅርና እንክብካቤን ስለሚሹ ትዕግስት እንዲኖራችሁ ይገባል። ሁለተኛ፣ ትንሽ ነገር ሲሞክሩ አፕሪሼት ማድረግ ማበረታታት ይጠበቅባችኋል። ሶስተኛ፣ ሁሌም አዲስ ነገር እያመጣችሁ እንዲዝናኑ ያለፉበትን ህይወት እንዲረሱ ማድረግ አለባችሁ። አራተኛ፣ ምንም ነገር ቢያደርጓችሁ፣ ለምሳሌ ቢያቅፏችሁ፣ ቢሰድቧችሁ እንዳትቆጧቸው። አምስተኛ፣ ፊውቸሪቲን ታሳያላችሁ። በፍጹም ተስፋ መቁረጥ እንደሌለባቸው ከዚህ ወጥተው ስኬታማ ህይወት እንደሚኖሩ በሀሳብ ልታሳምኗቸው ይገባል። ስድስተኛ፣ ሃፒ ኢንዲንግ ወይም ፊክሽን ሊሆን ይችላል ወይም ፊልምም ሊሆን ይችላል እያመጣችሁ ትተርኩላችኋላችሁ። ብቻ እናንተ ያመናችሁበትን ነገር ለእነዚህ ልጆች ቴራፒ ይሆናል ብላችሁ ያመናችሁበትን ነገር ማድረግ ይፈቀዳል። ሌላው ታምራት ዩዲት ላይ ትኩረት አድርግ። በደንብ ስላልተሻላት ትንሽ ባህሪዋ ስለሚቀያየር ግራ እንዳትጋባ። ችግር የለም። እኔስ ዶክተር? አንተ ቀሪዎቹን ትንከባከባለህ። እንዴ ሁሉንም ብቻዬን? አመሰግናለሁ አይባል? አመሰግናለሁ። እሺ፣ እዛ ጋር እንቀመጥና ትበያለሽ። ነይ። ሀቢቢ ሰውነትህ እንዴት ነው የሚያምረው! ወይኔ ምንድን ነው ደረትስ ያምር! ከንፈርህ በጣም ነው የሚያምረው። ናልሳም ከማልን ትመስላለህ። ከማልን ታውቀዋለህ? ከማል ሶይደር። ወይኔ ይፈራል። ሳድግ አንተን ነው የማገባው። እሺ ሀቢቢ።
አታወሪኝም እንዴ? ነገስ መጣሽ ምን ይዤልሽ ልምጣ? በርገር አምጣል። አመጣልሻለሁ። ግን አሁን አርጊ ምልሽል መታረጊ ከሆነ ማለት ነው። ምን? ምንም ሆን ይችላል። እስኪ ተረት ተረት አውሪልኝ። ተረት ተረት የመሰረት አንድ አሞራና ቅል ነበሩ። እሺ። አሞራው በረረ፣ ቅሉም ተሰበረ። ይህ የኔ ታሪክ ነው። ኤርሚም ትቶኝ ሄደ፣ እኔም ተሰበርኩኝ። በቃ አይዞሽ፣ ከዚህ በኋላ እኔ ያለሁልሽ። እንደ ኤርሚ ልትሆንልኝ አትችልም። እሱም ያደርግልኝን አንተ አታደርግልኝም። ከዚህ በኋላ የምትፈልጊውን የትኛውንም ነገር እኔ አደርግልሻለሁ። ኤርሚን አትመልስልኝማ። ስራችሁ እንዴት ነው? ስራችን ጥሩ ነው። ዶክተሩ ግን ትልቅ ኃላፊነት የተሸከሙ። አሁንማ እናንተም የሸክሙ ተጋሪ ናቸው የለ እንዴ? እንግዲህ ለመጋራት የሚያስችለውን ጫንቃ ከላይ ከተሰጠን እንሞክረዋለን። ማንኛውም ችግር ትልቅ አድርገ ካየው ከባድ ነው። ዋናው አንተ ከችግሩ በላይ ገዝፈ መታየት ነው። እሺ የኔ መካሪ። እኔ ግን ከአንቺ በላይ መሆን አልቻልኩ። ሞዛዛ፣ እኔ ችግር ነኝ? አንቺማ ድክመቴ ነሽ። ሄሎ ሄሎ፣ አይሰማም። ሄሎ ሄሎ፣ ቆይ ትንሽ ቆይቼ ላይን ገብቼ ደውልልሃለሁ። ታሚ እራት ላቅርብ? አልበላም፣ ጠግቤያለሁ። አንተ ካልበላ እኔም አልበላም። ምንም አፒታይት የለኝም። ወንድምሽ እንዴት ነው? ደህና ነው። ሰሞኑን ያቺ ፍቅረኛው ናፍቀዋለች መሰለኝ መሟዘዝ ጀምሯል። በሰው ፍቅር ግን ጣልቃ መግባት አልነበረብሽም። እንዴት አሜ? ወንድሜ እኮ ነው። ለሷስ የሚቆረቆርላት ቤተሰብ የሌላት ነው እንደሚመስልሽ? ቤተሰብ ቢኖራትማ እንደዚህ በሱስ አትዘፈቅም ነበር። ቆይ ሱስ ቢሆን እንደዚህ አይነት ነገር ውስጥ የከተታት ምን በወጣው? ቆይ አንቺ በምን አወቅሽ? አብረሽው አትውይ? ታሜ ይኸውልህ፣ እኔ እናንተ በዚህ ጉዳይ መቼም መግባባት አንችልም። ስለዚህ በቃ ቶ ግን እኮ ይኸውልሽ፣ የሰው ፍቅር ውስጥ ጣልቃ መግባት ምን ያህል ችግር እንደሚያስከትል እኮ አልገባሽም። ተው አልኩ አይደል ታሜ? በቃ ቶ እንብላ አይባልም እንዴ? ራሷን እንዴ ያመጣልኝ? ብሆንስ ይህንን ሁሉ ብቻዬን ልበላ ነው እንዳትይም። ብቻ መቼክስ እግዜር ያመጣውን ሰው አልችልም አይልም። ይህማ ንፉግነት ነው። እንደፈለግክ አስቡ። ወደሽዋል? ግን ገዝተህልኝ መስሎኝ። ሰርተህልኝ ነው እንዴ? በምን ሙያ ይሰራዋለሁ? ገዝቼው ነው እንጂ። ታዲያ ሰዎቹ ትቅመ ሰውና አይጣፍጣትም ካሉ አስተያየት ንገረን ብለው ነው ወይስ ካልተመቸ ልትመልሰው ነው? ዩዲት፣ ለምንድነው እንደዚህ ግራግራውን ብቻ የምታስቢው? ኦ አንድ በርገር አመጣው ብለህ ልጨቀጭቀኝ ነው እንዴ? እኔ ለራሴ ስንት ሀሳብ አለብኝ። አረ ዩዲት፣ እንደዛ አይደለም። በቃሽ፣ ከጨቀጨኩሽ በጣም ይቅርታ ብይ። በቃ አየሽ፣ እኔ ግን ቃሌን አከብራለሁ። ከዚህ በኋላ መመለሽ የምታደርጊ ከሆነ የፈለግሽው ነገር በሙሉ አመጣልሻለሁ። ምን ላድርግ? በቃ ስላለፈው ህይወትሽ ማሰብሽን አቁሚ። ስለ ኤርሚያስም ቢሆን ስለ ኤርሚ ማሰብ አለመቻል አልችልም። ያፈቅረኛል፣ ይንከባከበኛል፣ ምፈልገውን በሙሉ ይገዛልኛል። ቤተሰቦች የሚያመጡብኝን ነገር በሙሉ ከእሱ ጋር ሲሆን እኮ ነው የምረሳው። ቆይ ከኤርሚያስ ጋር ምን ታደርጉ ነበር? ከኤርሚ ጋር
በጣም ብዙ ነገር እናረግ ነበር። ይሄ ነው የኛለ። ከዚህ ተለያለን ባሳይሽስ? አትችልም። ወንድሜ ምን ተከሰ? ባክ በጣም ጨንቆኛል። ምን ተፈጠረ? በቃ ልጅቷ ዝም ብላ ኤርሚ ኤርሚ ትላለች። አየ ተሽሏት እንኳን ከዚህ ብትወጣ እሱን ካረሳች መልሰው ወደ ማዕከሉ ነው የሚያስገባት። እንዴ እና ታዲያ አንተ ምኑ ነው የጨነቀ? ያው ከሳሪ ጋር ያለ ማለቴ። በቃ ባክ ቶ ምንድነው ግራ የምታጋባኝ? ምን ሆናል? በግልጽ አትናገርም እንዴ? ይኸውልህ እሷ እሱን ረስታ አሁን ካለችበት ነገር ውስጥ እንድትወጣ ያለኝን ጊዜ ሁሉ እየሰጧት እንደሆነ ታውቃለህ አይደለ? ይኸውልህ ወንድሜ፣ አሁን የሚያስጨንቅን ጉዳይ እሱ አይደለም። የሚያስጨንቅን ዋነኛው ጉዳይ ምን እንደሆነ ታውቃለህ? ልጅቷ አገግማ ወጥታ ከቀድሞ ህይወቷ እንድትላቀቅ መርዳት ማገዝ ነው ከአንተ የሚጠበቀው። ገብቶሃል? እሱም አልክ ነህ። ቆይ እሺ፣ ቀጣዩ እርምጃ ምንድን ነው? ያው ከዚህም በላይ እሷን መቅረብ፣ በቃ ውስጧን በደንብ ማወቅ። በህይወታችን ውስጥ መልካም ነገሮችን መመልከት ስንጀምር ጥሩ ነገሮች ወደኛ ይመጣሉ። እስኪ መጽሐፍ ቅዱስን ኢዮብን ተመልከችው። ያለውን ነገር ሁሉ አጣ፣ እግዚአብሔር ግን በሁለት እጥፍ ባረከው። ዮሴፍንም ተመልከችው። ያለውን ነገር ሁሉ ካጣ በኋላ ለሰው ልጆች በረከት አደረገው እግዚአብሔር። ስለዚህ አንቺን በህይወትሽ ውስጥ ብዙ ነገሮችን ስታጪ እግዚአብሔር ለእኔ መልካም ነገሮችን እያዘጋጀልኝ ነው ብለሽ አስቢ። አየሽ፣ ዓለም ላይ ያሉት ስኬታማ የምትያቸው ሰዎች ወይም ደግሞ ባለሀብት፣ ጸጋ ወይም ደግሞ ጥሩ ህይወት የሚኖሩ ሰዎች በአንድ የህይወት አጋጣሚያቸው ላይ መጥፎ ጊዜያቶችን አሳልፈው ሊሆን ይችላል። ስለዚህ እግዚአብሔር ይህን ሁሉ ነገር የሚያደርገው ነገ ለእኔ የተሻለ ነገር ሊያዘጋጅልኝ ስለሚያስብ ነው ብለሽ አስቢ። የስነ ልቦና ሰዎች መለወጥ ሳይሆን ለመለወጥ መዘጋጀት ነው ከባዱ ይላሉ። እኔ ምንም የለኝም፣ ወዴትም አልቀየርም፣ ደግሞም ተስፋ ቆርጫለሁ። አንቺ እኮ ብዙ ተስፋ አለሽ፣ ገና ወጣት ነሽ፣ ወደፊት ብዙ ነገሮችን ማድረግ ትችያለሽ። አሁን ላይ ተስፋ መቁረጥ ደግሞ አስፈላጊ አይደለም። አሁን ለምሳሌ አንቺ ነገ ወይ አትሌት ሯጭ ወይም ደግሞ አርቲስት የፈለግሽው ነገር መሆን ትችያለሽ። ዛሬ ላይ ግን ተስፋ መቁረጥ የነገ ህይወታችንን ያበላሽብናል። ስለዚህ ጠንካራ ነው መሆን ያለብሽ። ምኑ ነው የምታገሰው? ቤተሰብ የለኝ፣ ጓደኛ የለኝ፣ ፍቅረኛ የለኝ። በቁሙ የሞተ ሰው ታውቃለህ? ከዚህ እንኳን በወጣ የሚሄድበት ቦታ የሌለኝ ነኝ። ፈልገን ባጣነው ነገር ሳይሆን እግዚአብሔር ባዘጋጀልን ነገር ነው መጽናት ያለብን። አሁን ለምሳሌ አንቺ ከኤርሚያስ ጋር መኖር ትፈልጊያለሽ። እግዚአብሔር ግን ኤርሚያስን ሳይሆን ሌላ ሰው አዘጋጅቶልሽ ሊሆን ይችላል። ስለዚህ ይኸውልሽ ወዲት፣ ሁላችንም በእግዚአብሔር ስራ ጣልቃ መግባት የለብንም። ራስሽን አዘጋጅተሽ ወደፊት ለሚጠብቅሽ ህይወት መዘጋጀት ነው ያለብሽ። እንዴት ነው የምረሳው? ማለት በቃ ከዚህ በኋላ ከኔ ጋር ስትሆኚ ደስተኛ ትሆኛለሽ። ከዛ በኋላ ደግሞ የምትፈልጊበት ቦታ ወስድሻለሁ፣ አዝናናሻለሁ፣ ከከተማ እንወጣለን፣ ወክ እናደርጋለን፣ መጽሐፍ አነብልሻለሁ፣ አይስክሬም እገዛልሻለሁ። አየሽ፣ እነዚህ ነገሮች ሁሉ አድርጌ አንቺን ደስተኛ አድርግሻለሁ፣ አንቺ የምትፈልጊ ከሆነ ማለት ነው። እፈልጋለሁ። እሺ አሁን ጨዋታችንን እንጀምራለን። እንደሱ አይደል? እንደሱ አይደል? ና ና፣ ቁጭ በል ቁጭ በል። አዎ
መሐረቤን ያያቸው አላየንም ባካችሁ አትሉ መሐረቤን ያያቸው መሐረቤን ያያቸው አላየንም ባካችሁ ሽቶ ሽቶ ማርማን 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 ማርሻት ምንድን ነው? ፊትን አዙርልኝማ። ለምን? ዙር። አንተ ሰው ሽንቱን ሲሸና ይታያል እንዴ? አረ አላየሽው። ውሸታም። እንዴት ወጥሮኝ እንደነበር። ልትንከባከበኝ አይደል እንዴ የመጣኸው? አዎ ልክ ነሽ። ግን ልትነግሪኝ ብትችይ ሽንት ቤት ልወስድሽ ይችል ነበር። እንዴ እዛ ሁላ ሰው ማል እንድነግር ፈልገ ነበር? አንተ ራስህ አስበህ ነይ ሽንትሽ መጥቷል እንሂድ አትለኝም? ሞግዚት አይደለህ እንዴ? እኔ ታዲያ በምን አውቃለሁ? እንዴት አታውቅም? እኔ እኮ የአሰሪዎች ልጆች ስንት ሰዓት ሽንታቸው እንደሚመጣ ስንት ሰዓት ካካ እንደሚሉ አውቅ ነበር። አንተ በነፃነት ሜዳ ላይ መሽናት እንዴት ደስ ይላል! እዛ እኮ ውጪ ላይ ሽንትን መሽናት አትችልም፣ በካሜራ ያየውሃል። ጨራሽ ናኒት ዶክተር፣ በሰላም ነው የፈለከኝ? አዎ፣ ሰሞኑን ሙሉ ጊዜያችሁን በሚባል ደረጃ ከኛ ጋር እዚህ እያሳለፋችሁ ነው። ምናልባት ከመደበኛ ስራችሁ ጋር አይጋጭም? አይ፣ ጣቢያችን የዓለም ዋንጫ ፕሮግራም ስለጀመረ ያው ቢዝነሱ ወደ እሱ ይሻላል ብለው ለኛ እረፍት ሰጥተውናል። እንደሱ ከሆነ ጥሩ። ታዲያ እንዴት ነው ከዮዲት ጋር ጥሩ እየተቀራረባችሁ ይመስለኛል? ያው እንግዲህ ዶክተር፣ እንዳንተ ባይሆን የአቅሜን እየሞከርኩ ነው። የሆነማ የስነ ልቦና ኮርስ የወሰድክ ይመስለኛል። አይ ዶክተር፣ እያሾፍክብኝ ነው አይደል? አይደለም፣ የኦዲት ባህሪ ከቀን ወደ ቀን እየተሻሻለና ከሰዎች ጋርም እየተቀራረበች ነው። ይሄ ማለት አንተ ወደ ማዕከላችን ከመጣ በኋላ የመጣ ቆንጆ ባህሪ ነው። አዎ ዶክተር፣ ያው የኦዲት ጥሩ ሁኔታ ላይ ብትሆንም አሁን ግን ከሰዎች ጋር የምትቀራረብበት ነገር በጣም እየተሻሻለ መጥቷል። ጥሩ። እንግዲህ የወዴት የምትወጣበትን መንገድ ከቦርዱ ጋር ተነጋግረን እንወስናለን። የአንተ እርዳታ ግን የሚናቅ አይደለም። አይ ዶክተር፣ እኔ ምን አረግኩ? ኃላፊነቴን እየተወጣሁ እኮ ነው። አንተና ኤፍሬም ልትመሰገኑ ይገባችኋል። ምን ኤፍሬም፣ ምንድን ነው የተፈጠረው? ዶክተር፣ እኔ እኮ ምንም የማውቀው ነገር የለም። ከፋጡማ ጋር ቁጭ ብዬ እያወራሁ ነበር። ከማዳሜ ጋር እየዶለትክብኝ ነው ብላ ድንጋይ አንስታ መታችኝ። ይኸው ነው። በጣም ይቅርታ ኤፍሬም፣ ለዚህ ሁሉ ተጠያቂ እኔ ነኝ። ምክንያቱም ማርሸት ሰው እንደምትተናኮል አስቀድሜ መናገር ነበረብኝ። በጣም ሶሪ። ያን ያህል አይደለም፣ ብዙ አልተጎዳሁም ዶክተር። ግን ቆይ ዶክተር፣ ማርሸት እንዴት ወደዚህ ልትመጣ ቻለች? የእሷ ኬዝ ብዙ አይታወቅም። ከአረብ ሀገር ነው የመጣችሁ። ከአሰሪዋ ጋር በተገናኘ ነው ወደ እኛ ማዕከል የመጣችሁ። ታዲያ ቆይ ቤተሰቦች የላትም? እስካሁን ቤተሰብ ነኝ ብሎ የመጣ ሰው የለም። ታዲያ ማን ነው ወደዚያ መጣት? አንዲት ከአረብ ሀገር የመጣች ሴት ናት ይዛት የመጣችሁ። ስለዚህ ቤተሰቦቿን አታውቃቸውም ማለት ነው? አይመስለኝም። በምትኖርበት አረብ ሀገር ላይ ሜዳ ላይ ወድቃ እዛ የሚኖሩ ኢትዮጵያኖች ናቸው ገንዘብ አዋጥተው ከዚችው ልጅ ጋር ወደዚህ ላኳት። እኔ የምልህ ዶክተር፣ ቆይ መታወቂያ ወይ ሌላ እሷን የሚገልጽ ነገር የለም? ፓስፖርት አላት እንዴ? ታዲያ በሱ እኮ ስማቸውን ከዛ ላይ አግኝተን በሬዲዮ ማፈላለግ እንችላለን። አዎ፣ ምክንያቱም
ሬዲዮ በብዙ ማህበረሰብ ስለሚደመጥ ቤተሰቦቿን በዚህ ምክንያት ልናፈላልግ እንችላለን። ጥሩ፣ እንደዛማ ከሆነ ፓስፖርቱን ሰጣችሁና ትሞክራላችሁ? ልጅነት ሚል የዘነበው ላ መጻፍ ነው። ይሄን ከዚህ መጻፍ ላይ ደግሞ በጣም አንድ ደስ ያለኝ ታሪክ አለ። እሱን ሀቢቢ መጻፍ ልታነብልኝ ባልሆነ? አዎ በጣም እኮ ደስ ይላል። ላ መጻፍ ማንበብ በወድ ኖሮ አረብ ሀገር ሄጄ አረባሪ ሆን ነበር። ቆይ ማርሻዝ ምንም ነገር ባደርጋት ደስተችኝ? ምን እንዳደርግልሽ ነው የምትፈልጊው? ንገሪኝሽ። እናቴ ጋር ወሰደኝ። እስኪ ልጄን አሳየኝ አባቴ እንዴት እንደናፈቀ። ይርሸት ቤተሰቦች የት ነው ያሉት? ቤት እኮ ቤታቸው የት ነው? ቤት አልኩ እኮ አሰማም እንዴ? ቤት ሰማሁሽ፣ ሰምቼሻለሁ። እንግዲህ አድማጮቻችን ዛሬ እንዳዳመጣችሁት ቀደም ብለን በፕሮግራማችን መግቢያ ላይ የማርሸት አሰፋን ቤተሰብ እንድታፈላልጉን እንጠይቀን ነበር። በድጋሚ ለማስታወስ ያህል ማርሸት አሰፋ አባቷ አቶ አሰፋ ድንበሩ ይባላሉ። እናቷ ደግሞ ወይዘሮ የምስራች አበበ። ከዚህ በላይ የተሻለና የተብራራ መረጃ ባይኖረንም ሁላችሁም ይህንን መልእክት በፌስቡክ ፔጃችን ላይ እንለቀዋለን። ለሁሉም ሰው እንዲዳረስ ሼር በማድረግ ትብብራቸውን እንዲያሳዩን በዚህ አጋጣሚ መጠየቅ እንወዳለን። እንግዲህ እነዚህ ሶሻል ሚዲያዎቻችንን ለእንደዚህ አይነት በጎ አላማ ብንጠቀምባቸው የሚል አመለካከት የፕሮግራማችን ነው። ሌላው እንግዲህ ጥቆማና አስተያየት በስልክ ቁጥሮቻችን በ0911574131 እና እንዲሁም ደግሞ በአጭር መልእክት በ6023 ላይ ብታደርሱን የምንቀበል ይሆናል። እንግዲህ የዛሬው ፕሮግራማችንን ለመጨረስ የአንድ ሙዚቃ ድሜ ብቻ ቀርቶናል። ሳምንት እስክንገናኝ መልካም ጊዜ እያልን የምንሰናበታችሁ እኔ ታምራት ደነቀና ኤፍሬም ዋለልኝ ነበርን። እስከ ሳምንት ቸርን ሰንብት። አንድ ታሪክ ልንገርሽ። ልጁ አንዲትን ሴት በጣም ያፈቅራትና ከእሷ ጋር መኖርን እያሰበ እቅድ ያወጣል። ከዛም አንዳንድ እቃዎችን እየገዛ ቤቱን ያዘጋጅ ጀመር። ይህን ድርጊቱን ያዩ ጓደኞቹ እንዴ ለልጅቷ ፍቅርን ሳትነግራትና እሺ ሳትል በምን እርግጠኛ ሆነ ነው ይህንን ሁሉ የምታደርገው ብለው ቅድሚያ ሄዶ እንዲነግራት ገፋፉትና ወጣቱ እንዲነግራት ሄደ። ልጅቱም አግኝቶ ፍቅሩን ገለጸላት። እሷ ግን አሻፈረኝ እምቢ አለች። ጓደኞቹ ይህን ሲሰሙ በጣም አዘኑ። ወጣቱ ሰው እንደማይሆንና ራሱን ሊጎዳ እንደሚችል ሰክተው ይከታተሉት ጀመር። እሱ ግን የወትሮውን ኑሮውን ቀጠለ። ምንም አይነት መረበሽ እንኳን አላሳየም። ጓደኞቹም ያልጠበቁት ነገር በመሆኑ ወጣቱን እንዴት ምንም እንዳልተሰማው ጠየቁት። ወጣቱም ሲመልስ እኔ የማትወደኝንና ለእኔ ምንም ስሜት የሌላትን ሴት ነው ያጣሁት። እሷ ግን የሚወዳትን ሕይወቱን ሙሉ ሊገዛላት ደስታ ሊሰጣት የተዘጋጀን ሰው ነው ያጣችው። ስለዚህ ከእኔ ይልቅ እሷ ነች ማዘን ያለባት አላቸው። ደስ አይልም? አሁን ደግሞ ሌላውን ልንገርሽ። ወይዘሮ አደርባባ ናቸው። ጭምት ቢጤ፣ ብዙም ሲያወሩ አይሰሙም። አንዳንዴ ግን ከመጣባቸው በጣም ያወራሉ። እንኳን ለጥቁር እንግዳ በዘመዶቻቸውም አይታሙም። ቸር ናቸው ሲበዛ፣ ምጣዳቸውም አይነጥፍም። ባልየው ደግሞ በግልባጩ ነው። በጣም ክፉ ሰው ነበረ። ምን እያረግሽ ነው አንቺ?
ልክ ነው እንደዛ አንተ እንዳልከው መደረግ እንዳለበት ነው ማለት አይደል? እና ምን ትክክለኛው ነው ሳምታ ሳማ እንደተደረገ ተብራት ዶክተር ሳምቺ ምን ወጭ ልጅ ባሮ በጣም ጥሩ ይሆን ነው ሙሉ ለሙሉ ተሽሏታል ማለት እኮ ይሁን ለታምራት አንተ በትርቃት ወደ ቀድሞ ህይወቷ ተመለሳለች ያ ማለት ደግሞ በእንቅርት ላይ ጆሮ ደግፍ ማለት ነው አይደለም እንዴ አው ታሜ ዶክተር አሉ ልክ ነው አንተ ሁሉ ነገር ይቻለ ማድረግ አለብህ ለጊዜው ከዚህ እንድትወጣና አንተ እንድትከባከባት ከዶክተር ጋር ያወራ ነበር ታሜ ለጊዜው መታርፈበትም ሁኔታ ተመቻችቷል በጭራሽ አይሁን እኔ ሚስት እንዳለኝ አውቃ ወንድምነት እንደምቀርባት ማመን መቻል አለባት ታምራት ይሄማ በፍጹም ሊሆን አይችልም እንዴት ይሁን ለታምራት ካንተ ጋር ያላት አታችመንት ቶሎ ከተበላሸ ምናልባትም በህይወቷ ላይ ከባድ ውሳኔ ልትወስን ትችላለች ምናልባትም ራስን እስከማጥፋት ፕሊስ ታምራት ይሄን ነገር አስብበት ታሜ ሰው አንድ ነው እኔ መሞት ነው ያለበት ኤርሚያስ ተቶኝ ሄዳ ይሄ ደሞ ወደ ጆሳ በቃው ተቶኝ ሄዳ እኔ መሞት ነው ያለብኝ ትቢ ዮዲት ምን ያርክሽ ነው እኔ እኮ ለምን ቀድማኝ ሳመችኝ እኔ ለምን አልሳምኳትም ብዬ እኮ ነው እንደዚህ ተበሳጨሁት እኔም እኮ ወድሻለሁ ታሜ ህይወት ሁለት እድል ነው ያላት አንዱ አልፎኛል ሁለተኛ ግን አንተ ተተኝ ግን እኔ ራሴን ነው ማጣፋው ታቃለ ወድጃለሁ ያን የሐዘን ህይወት አስረስተህ ደስታ ሰጥተኸኛል እኔ ግን በቃ ምንም ነገር አትናገሪ እኔ እረዳሻለሁ መዳኒቴ አንተ ነህ ከዚህ ዓለም አውጣኝና ወደ አንተ ዓለም ውሰደኝ ወስድሻለሁ ብለኸኝ ነው አዎ ወስድሻለሁ ቲቪ ምንን በማስመልከት ነው ለመጠጣት ደሞ ምን ምክንያት ያስፈልጋል በቃ ባሌ ክፍስቶኝ ወይ መጠጣት ፈልኩ አምራት ሁሉም ነገር ተስተካክሏል የምትቸገረው ለትንሽ ጊዜ ነው ልጅቷ ራስዋን እስክትችልና ትምህርት ወይም ስራ እስክትይዝ ብቻ ነው ይሄ የምታልፍበት ቤት ነው አዎ ማዕከላችን እዚህ ላሉ ታካሚዎች የሚያደርገው ድጋፍ ነው ሙሉ የቤት ዕቃና የስድስት ወር የቤት ክራይ ተከፍሏል ታዲያ አንተ ይህንን ሁሉ አንተ እንዳደረከው በማስመሰል ስጣት ፕሊዝ ታምራት የዚች ልጅ ህይወት ወደ ቀድሞ ህይወቷ እንዳይሄድ የምትችለውን እርዳት የዚች ልጅ ህይወት ያለው በአንተ መዳፍ ውስጥ ነው እሺ ዶክተር የምችለውን ሁሉ አደርጋለሁ ታንክ ዩ ቬሪ ማች በጣም ነው የሚያምር ወደርቸው አው አሪፍ የኔ ፍቅር በጣም ነው ወደ ህይወቴ በሙሉ ታስፈልገኛል ደሞም ያለንተ ህይወቴ ባዶ ናት
ያ ከመስጠላና መራራ ህይወት አውጥተ ተስፋ እንዳልቆርጥ ሲያድሰኛል። መቼም ቢሆን ደግሞ አንተ ማጣት አልፈልግም። እኔም ወድሻለሁ። ግን ከዛ በፊት መነጋገር አለብን። ምንድን ነው የኔ ጌታ? አይ ያው እኔ ብዙ ጊዜ ፊልድ ስለመውጣ እዚያ አልኖርም። ግን ቃል እገባልሻለሁ ሁሉንም ነገር አስተካክዬ አብረን እንኖራለን። እንዴ እኔ ፍቅር ምን ሆነ ነው? ታቂለ እንዴ አብሮኝ ማንንም እንደሌለ። በዛሬ ደግሞ ብቻዬን መተኛ ተፈራለሁ። እንዴ ምን ያስፈራሻል? እኔም ቶሎ ቶሎ ደውልልሻለሁ። በዛሬ ደግሞ ኤፍ የፈለግሽው ነገር ይዞልሽ ይመጣል። እሱም ከጎንሽ ይሆናል። ይሄ አንቺ ስልክ ነው። በፈለግሽ ሰዓት መደወል ትችያለሽ። የፍሬምንም ቁጥር ሴቭ አድርጌልሻለሁ። እሺ ቴንክ ዩ። ግዝ ደውልልኝ እንድታነሳልኝ። ቻው። ምን ሆነ ግን? በእናትህ ደውል ደግሞ። ስልክ አይሰራም። በሰላም ነው? አዎ ዶክተሩ ጋር እዛ ማቆያ ነበርኩኝ። እሺ አሁን ብላ በጣም ርቦኛል። ከራብሽ እኔ ለምን እንደምጠብቂ ለምን አትበይም ነበር? ቆይ እኔ ዛሬ ነው መቼ ነው ብቻዬን በልቼ የማውቀው? አንተ ደግሞ ቆይ እሺ፣ ለማንኛውም ልጅቷ እንዴት ሆነች? የቷ ልጅ? ማቆያለች ናታ። እሷን ነው እንዴ? እሷ ደህና ናት፣ ጥሩ መሻሻል እያሳየች ነው። ቆይ ግን ለምንድን ጠየቅሽ? አሳስቦክ ስለነበረ ነው። ችግር አለው? ደህና ናት። ለማንኛውም ዛሬ ማታ ናዝሬት ይሄዳለሁ። ኢንተርቪው ማድረገው ሰው እያለ ስለዚህ በጣም ከመሸ እዛ ነው ማድረው። እንዴ እኔ ብቻዬን እንደምፈራ እያወቅ ጥላይ ልትሄድ ነው? የኔ ቆንጆ እንደሱ አይደለም። ይኸውልሽ እንዳትፈሪ፣ ብቸኝነት እንዳይሰማሽ አድርጌ እዛ ሁኜ ሙሉ ምሽቱን በስልክ ነው ማውራሽ። እሺ የኔ ቆንጆ? ማኩረፍ ደግሞ አይቻልም። በጣም ይቅርታ፣ መንገዱ እኮ ተዘጋግቶብኝ ነው። ቤቱ እኮ ሊበላኝ ነበረ። ስደውልልህ ስደውልልህ አታነሳም። በእውነት ትንሽዬ ብትቆይ ወጥቼ ልሄድልን ነበር። ወዴ ነው የምትሄጂው? እኔ እንጃ፣ ብቻዬን ስቀመጥ እኔ ይጨንቀኛል። ይኸውልሽ ወዲት፣ ከዚህ በኋላ እንደዚህ አይነት ነገር ካሰብሽ ከኔ ጋር ትጣያለሽ። ልትረጅኝ እኮ ይገባል። እኔ ስራ ይበዛብኛል። አሁን ለማንኛውም ቤት ውስጥ ያለውን ነገር ተጠቅመን እራት እንስራ። እምቢያው እኔ ዛሬ አንተ ሙያ ነው መቅመስ የምፈልገው። ወይ ጉድ! እኔ እኮ ከኢንዶሚን ውጭ ምንም ነገር መስራት አልችልም። ምንም ቢሆና ብቻ ያንተን ሙያ ነው መቅመስ የምፈልገው። በቃሽ፣ ገዝቼ እመጣለሁ። ቆየ ሳርዬ፣ ፈርቼ ነው እንዳትይኝ። ታሜ ጋር ስደውልለት ስልኩ ቢዚ ነው፣ ደግሜ ስደውልለት ደግሞ ዝግ ነው አለኝ። ምን ሆኖ ይሆን በእናትህ? ምን ይሆናል? ባትሪ ዘግቶበት ነው ሊሆን የሚችለው። ኧረ አይመስለኝም በእናትህ። የእኔ አንድ ነገር ሆኖ እንዳይሆን። ናዝሬት አይደል እንደሄደው? ምን ይሆናል ብለሽ ነው? ኧረ እንዳፍ ባረገልኝ።
ቴሌፎኑ ለጊዜው ጥሪ አይቀበልም። ኦ አቶ ሼ ራቶት በጊዜ ደርሷል። ይሄው እንግዲህ እሺ ላቅምስሽ። ትጣፍጥ ወደርሽው በጣም ይኔማር። እኔ ምልሽ እኔና አንቺ ግን አብረን ከመኖራችን በፊት ህግ ማውጣት አለብን። የምን ህግ? እንግዲህ እኔ ስመጣ አንቺ አልጋ ላይ ታድሪያለሽ፣ እኔ ደግሞ ሶፋ ላይ ተኛለሁ። ምን ጋባው ደግሞ ስራና ትምህርት ስጀምሪ ነው። ፍርድ ቤቱ ወስኗል። ቆይ ትምርትም ስራም ከሌለኝ እንደዚህ ነው መንቀጥለው ማለት ነው? አዎ። እሺ ትምርትስ ይቅርብኝ፣ ባይሆን ስራ ፈልጉልኝ እና አንተን ከፋድርገል ተኛ። እውነት? እርግጠኛ ነሽ? አዎ። አንተ ያልከኝም በሙሉ አድርቃለሁ። እሺ ስራ ፈልገን እናስገባሻለን፣ ከዛ ሁሉም ነገር ደና ይሆናል። የኔ ቆንጆ ስልክ እኮ ባትሪ ዘግቶብኝ ነው ዝግ የሆነብሽ። በእውነት እውነቴን ነው። በቃ ልክ ሩሜ ስገባ ቦርሳዬን ስከፍቶ ቻርጀሬን አጣሁት። ለዛ ነው በቃ አታኩርፊኝ። ምክንያቱን እየነገርኩሽ አይደል? በቃ ከዚህ በላይ ማጣፍ ናፍቀኝ ነበር እኮ በጣም። እኔም በጣም ናፍቀሽኛል። ደግሞ ምንድነው እንደዚህ ተቋቁርከው? መንገዱ ነው። እሻ የሚበላ ላምጣልህ። ዛሬ ስቱዲዮ ነው የማድረው፣ አዳር የምንቀርጸው ስራ አለብኝ። ካልመጣው እንዳታስብሽ። እንግዲህ ዛሬ ለአንድ ቀንም ቢሆን ደብረ ብርሃን ደርሼ እመጣለሁ። ቻው። በጣም ደስ ይላል ታሚ። ምንም እንኳን ብዙ ጣውረ ብትወርድ አላማችን ግቡን መጥቷል። አሁን እሷ ስራ ከጀመረች ሁሉም ነገር በቅርብ ይስተካከል። አዎ ዶክተር፣ እኔም ባለቤቴን ስንት ጊዜ እየዋሸኋት እዚህ ደረጃ እንደደረስኩ ታውቃለህ። ዋናው ጥሩ ስራ መስራት ነው። እሺ ምን ልታዘዝ? ሁለት ቡና። ታዲያ ዛሬ በእኔ ግብዣ ነው። እሺ ችግር የለውም። ወይዘሮ ሳራ እንኳን ደስ አለሽ። የሰባት ሳምንት ነፍሰ ጡር ነሽ። በጣም ቆንጆ ሆኖ ነው። በጣም ይጣፍጣል። አሁን ሁሉም ነገር ተስተካክሏል። የሚቀረን ሁላችንም ተሰብስበን ለባለቤት እውነታውን እነግራታል። በአጭር ጊዜ ውስጥ ቢሆን በጣም ደስ ይለኛል ዶክተር። አንድ ሁለት ቀን ታገሰን። እኔ ወደ ማዕከሉ ልሂድ። እኔም አብሬህ ልሂዳ። በዛውም ማርሸትን ማየት እፈልጋለሁ። ማርሸት እኮ አሁን ሰው አያት። ብቻዋን አንድ ክፍል ውስጥ ሆና የሕክምና ባለሙያዎች ብቻ ናቸው የሚከታተሏት። ለምን? ታካሚዎች ላይ ጉዳት እያደረሰች አስቸገረች። በጣም ያሳዝናል። በቃ አንተ እዚህ ትንሽ ተጫወት፣ እኔ ልሂድ። አንተ እዚህ ትንሽ አረፍ በል። እሺ እሺ
ሄሎ አቶ ተምራት ነኝ። ዮዲት ታማለች ቶሎ ይድረሱላት። የት ነው ያለችው? ቤቷ ነች። ሆስፒታል ነው ሳለሽ ብንላት እርሱ ጋር እንታይ ብለን። እሺ እሺ መጣው። ሰርፕራይዝ ቺ አንቺ ግን ምን ቀልድ ነው የምትቀልጂው? እንዴ ማዘር ጋር ነው ማድረስ ስትለኝ እኔ ጋር እንድትመጣ ያደረኩት ሰበብ ነው። ና ቁጭ በል ይልቀ። እንደዚህ አይነት ቀልድ ግን ይቀለዳል? እኔ ፍቅር ያስ እኛ ይሄ ነው መጠጣት ያለብ። ከትላንት ጀምሮ ስደውልልህ ነበር። በሰላም ነው? ሳራም ደውላልህ ነበር። ቆይ ምንድነው? ምን ሆነሃል? በቃ እዛው ካፌ እንገናኝ። እሺ እሺ መጣው መጣው። ቡናውን ታዩማ። ተሳሳትኩ። ትልቅ ጥፋት አጠፋ። እስካሁን ተጠንቅቄ አሁን ላይ ግን ተሸነፍኩ። ኤፊ አሁን እሺ እንዴት ብዬ ነው የሳርዬን አይን ማየው? ፈጣሪ ምን በድዬ ነው? ጥሩ ስራ ለስራ ባልኩ እንደዚህ አይነት ሰዓት ውስጥ ገብቼ ወድቃለሁ። ወንድሜ የሆነው ነገር አንድ ሆኗል። ከዚህ በኋላ ማሰብ ያለብን መፍትሄውን ብቻ ነው። መፍትሄ? የምን መፍትሄ? እኔ እኮ ሚስቴ ላይ የማገጥኩባት ወንድ ነኝ። በዛ ላይ ደግሞ እሷ አርግዛልኛለች። እሷ እኔ ለማስደሳት ደፋ ቀና ትላለች። እኔ ግን ሄጄ ከሌላ ሴት ጋር ተኝቻለሁ። ምን አለበት ይሄ ነገር ሲፈጠር እዛው ፍግም ብዬ በሞትኩ። ታሜ በአንተ ቦታ ሆኜ ነገሮችን ባቀልል በጣም ደስ ይለኝ ነበር። ግን ደግሞ ሳሬ በጣም መልካም ሴት ነች። ምናልባት የሆነውን አንተ ባላሰብክበት መንገድ እንደተፈጠረ ብታስረዳት ይቅር ልትል ትችላለች። አይ ተው እባክህ። ምን አይነት ሴት ብትሆን ነው ባሏ ከሌላ ሴት ጋር እንደተኛባት እያወቀች አብረው የምትኖረው? እሺ ይቅርታ ታርግልኝ። ከዛ በኋላ ግን እኔን እንደ ድሮ ልታፈቅረኝ ትችላለች? ህይወት በምትቀይስልን መንገድ ውስጥ ማለፍ ግድ ነው። አንዳንዴ ሁኔታዎች ለበጎ ናቸው ብለህ ማሰብ መቻል አለብን። ይኸውልህ የብርሃንን ውበት ለማየት በጨለማ ውስጥ ማለፍ ግድ ነው። ሳሪዬ ወየ ሳሪዬ። ሄሎ ሄሎ ኤፍዬ፣ ለፖሊስ ላመለክት ፖሊስ ጣቢያ እየሄድኩ ነው። አትሄጂ ሳሪ፣ አግኝቼዋለሁ። አሁን ልንደውልልሽ ነበረ። በሰላም ነው? ታሜ ደህና ነው? ምን እባክሽ፣ ልጅቷ ትንሽ ራሷን ሳተችና ሆስፒታል አደረ። ለዛ ነው ሳሪዬ። እኔ አላምንም፣ እኔ አላምንም። ኤፊ ታሜን አገናኘኝ። ሄሎ ሄሎ ታሜ፣ ምን በድዬ ነው ግን እንደዚህ የምታሰቃየኝ?
አንዴ መኪና ገጨው አንዴ ሰው ገደለው ብዬ ኮንቅልፌን ራሱ ተኝቼ አላደርኩም። አላሳዝንም ግን በሌላ ስልክ ደውለት ነግረኝም ነበር። እሺ ቶሎ ነው ቤት ጠብቃችኋለሁ። አየህ ሰው ገሎት ይሆን መኪና ገጭቶት ይሆን ያለሽ ነው የምታስበው? ጭራሽ ጥርጣሬ እንኳን የላትም በኔ። እሺ እኔ እንዴት ብዬ ነው አይኗን የማየው? እንዴት ብዬ ነው እዛ ቤት የምገባው? ታምራት ምን እየሆንክ ነው? በዚህ አይነት መንገድ መፍትሄ ማፍለቅ ይቻላል? ንገረኝ። ለምንድን ነው የማትረጋጋው? ለምን ስሜታዊ ትሆናለህ? ታሜ በዚሁ ከቀጠልክ አንተንም ነገ ትሪት ማድረግ አለብን ማለት ነው አይደለም? ይኸውልህ ታሜ ተረጋጋና ስለ መፍትሄው ብቻ እናስብ። የዛ ጊዜ ሁኔታዎች ራሳቸው ማስተካከል ይጀምራሉ። እሺ ታሜ? እሺ በቃ እንሂድ። የበላይ ፍዬ አንዴ ነው ቆንጆ ነው አይደል እንዴ? ባልየው አታጎርሰኝም በቃ ነው ወይስ ገና ለገና ረገዝኩ ስላልኩ እችን ደሞዜ እንዴት አድርጌ አብቃቃታለሁ ብላ አስበ ነው? ዶክተር ጥፋት አጥፍቻለሁ። ምን አይነት ጥፋት? ዳሜን አስከፍቻለሁ። እንዴት አድርግሽ? እስካሁን ምንም ነገር አድርገን አናውቅም ነበር። አብረን የምንተኘው ወይ ትምህርትሽን ስትማሪ አለም ደግሞ ስራ ስትይዥ ነው ብሎኝ ነበር። በድንገት ስራ አገኘውና ሰርፕራይዝ ላደርገው እቤት ዝግጅት አዘጋጅቼ ሰርፕራይዝ አደረኩት። በፊት ከኤርሚ ጋር ያለው ወይን ስንጠጣ ራሳችን እንድንስት ብለን ዊድ እናረግበት ነበር። አሁንም ከታሜ ጋር ለመደሰት ብዬ ዊድ አደረግኩበት። ጥሩ ሌሊት ነበር ያሳለፍ ነው። ጠዋት ላይ ስነቃ ጠገብ የለም፣ ስልኩን ብቀጠቅጥ አይሰራም። ዩዲት ለምን? ዩዲት ለምን? ያ ሁሉ ልፋታችንን ገደል ትክችዋለሽ? ተመልሰሽ የአደንዛዥ እጽ ጓደኞችሽ ጋር ትቀላቀያለሽ? እንደዛ አይደለም። ታዲያ ጌታ መጣሹ የምለብሰውን ቀሚስ ስመርጥ ድንገት ከቀሚሶቼ መሀል አገኘሁት። አዝናለሁ ዶክተር። አውቃለሁ ጥፋት አጥፍቻለሁ። ዊድ ማድረግ አልነበረብኝም። ከየትም ብለ ከየትም ከታሜ ጋር አስታርቅ፣ ካለበለዚያ እኔ መኖር አልችልም። እሱን አጥቼ ታምዬ ከከተማ ወጣ ብለን ለምን አንዝናና? እሺ ምንድን ነው? እሺ ታሜ፣ ለአዲሱ ልጅ አቀባበል ሲባል ከከተማ ወጣ ብላችሁ አየር መቀበል አለባችሁ። አዎ ይቻላል። ታዲያ መቼ ይሆን? ምን መቼ አለው? ነገ ዶክተር ጋር ቀጠሮ አለኝ። ከዛ በቃ እናግረውና አብረን መሄድ እንችላለን። እሺ። ሄሎ ዶክተር። አውቄያለሁ ዶክተር። አዎ ታምራት ስልኩ አይሰራም፣ ታክሲ ውስጥ ጣለው። አልሰማህም? እሺ እሺ፣ ይዤው እመጣለሁ። እየወዲ ደህና ነች? ደህና ነች። ያው እሺ። ታሜ ዶክተር እየፈለገ ነው። መቼ? አሁን? አዎ እንሂዳ። ታሜ ማለት እመጣለሁ አይደል? አዎ እመጣለሁ። ዶክተር ሰምቷል። ወደ ቢሮ እንሂድ። እኔ እዛ ቢሮ ከመሄድ በሞት እመርጣለሁ።
እና ታዲያ ከቤት ይወጣው ወዴት ለመሄድ ነው? በቃ ነይ ጆሪትን ማናገር ፈልጋለሁ። የለም ከዛ በፊት ዶክተርን ማግኘት አለብኝ። ሰማይ አልሄድም አልኩህ እኮ። በቃ ዮሪት ጋር እጄ ሁሉ ነገር ነግሬያት መገላገል ፈልጋለሁ። እንደሱ አይሆንማ። ለምን ድረማ አይሆነው እንዴ? ዲሄ ለምን ድረማ አይሆነው? አዎ ይኸውልህ፣ ሰማኛለህ። መጀመሪያ ዶክተርን እናገኘዋለን፣ ከዛ በኋላ እሷን እናናግራታለን። በቃ ይሄው ነው። እንደውም ትሰማኛለህ፣ አሁን ሂጅ መጠጣት ነው የምፈልገው። ምን ሰማኝ? ተጋት ቀኑ ሙሉ ስትጋቷል። ይበቃል፣ እስቲ ያረፍባል። ቆይ ግን አንተ እኔ ጓደኛ አይደለሁ? አዎ ጓደኛ። ታዲያ በቃ ጓደኛ ከሆንኩ ልቀቀኝና ሂጄ ሊወዲት ሁሉንም ነገር ልንገር። ይኸውልህ እኔ ባለትዳር እንደሆንኩ ሲቀጥል ደግሞ ሚስቴ እርጉዝ እንደሆነች ሁሉንም ነገር ሂጄ ልንገራት። ይኸውልህ የኔና የእሷ ፍቅር በውሸት ላይ የተገነባ ሲቀጥል ደግሞ እሷ እንድትድን ተብሎ የተጀመረ ፍቅር እንደሆነ ሄጅ ልክ ልኩ አልጋ። በቃ በቃ ጠዋት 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 እነግራታለሁ። ሂደውን አርፍ በል። ጓደኛ ማለት ምን ማለት እንደሆነ ታውቃለህ? ምንድን ነው ጓደኛ ማለት? ጓደኛ ጓዳ ሚስተር አዋቂ ማለት ነው። ልክ ነው። ሂደው አረፍ በል። ሳሪ፣ ታሜ በዶክተር ስልክ ደውሎ ነበር። ልጅቷ ስላልተሻለ ዛሬም ሆስፒታል የሚያድረው ታስባለች። ለሳራ ደውልላት ብሎ ነግሮኝ ነው። እሺ፣ ደህና ደሪ። ባይ ፍጥር ትብሎብሽ፣ ግን ከዚህ ውጭ ሌላ ምንም ምርጫ የለ። ዶክተር፣ ከሁለት ሚስት ጋር ኖር እያላችሁኝ እኮ ነው። ታሜ፣ አንተ ዝም በል። እንዴት ቤት ያለውን ነገር ታውቃለህ አይደል? እኔ ዶክተር፣ ይህን ነገር ከዚህ በላይ ተሸክሜ መኖር በጣም ከብዶኛል። ትንሽ ትንሽ ፍቅ ይቅርታ አደረግልኝ። ታሜ ቆይ፣ ምንድን ነው? እኔ ምንድን ነው ያደረግኩት? ዶክተር፣ ምን ስላደረግኩት ነው የጣላኝ? ምን አለ ያንን ቀን ያን ሀሳብ ያመጣው ቀን ብሞት? ምን አይነት የተረገምኩ ሰው ነኝ? ሄሎ ሄሎ፣ ኤፊ፣ ነገ ከሳራ ጋር ከከተማ ልንወጣ ነው እና የሬዲዮ ፕሮግራሙን ሙሉን አንተ ነው የምትሸፍነው። ወዴት ነው የምትሄዱት? በቃ እደውልልሃለሁ። ዶ ዘፈን የምትችላችሁ ባካችሁ ጥሩ
እሺ በፈለገሽት ጊዜ ደግሞ ዶክተር በሰላም ነው ወሽጥ ላይ? አዎ ፍሬ ማርሽት ከግቢ ጠፍታለች። ምን? እንዴት ሊሆን ይችላል? ጠበቀውን አልፋ እንዴት ትወጣለች? አዎ ይሁን አክፍታ ተፈጥሮ ነው መሰለኝ ማንንም ሳያት ነው ይወጣችሁ። ታዲያ ወተን ፈልጋታ? የኛ ልጆች ሊፈልጓት ይደዋል። ለፖሊስም አሳውቃለሁ። ሽቆይ ታዲያ ምንድን ነው የሚሻለው? ያው እንድታውቀው ያክል ነው እንጂ የኛ ልጆች ቢያገኙት እንኳን ፖሊሶቹ ማግኘታቸው አይቀርም። እሺ ዶክተር፣ አዲስ ነገር ካለ በማንኛውም ሳደውልልኝ እኔም የምችለውን አደርጋለሁ። መልካም ማርሸት፣ እዚህ ምን ሰራለሽ? ደህና ነሽ? አርግ ማርሸት፣ እናቴ ናፍቃኝ ልፈልጋት። ትዬ በይ ቤቢ፣ አሁን እንሂድ። እሺ እናቴ እኮ እዚህ ጋር ትመጣለች። ኦ ይኸውልሽ አሁን መሽቷል። እሺ ትራንስፖርት የሚባል ነገር ፈጽሞ አይገኝም። እሺ ሰማሽ? ሄሎ ዶክተር፣ እንኳን ደስ አለ። ማርሸትን አግኝቻታለሁ። ልጆቹ እንዲመለሱ ንገራቸው። እንደ አጋጣሚ ልብስ ቀይሬ ልውጣና እኮ ልፈልጋት ብዬ ስወጣ ግርማ አገኘኋት። እሺ ዶክተር። እሺ እሺ። ማርሸት አይዞሽ፣ ምንም አልሆንሽም አይደለ? ዮዲት እስኪ አረፍ በይ። ስለ ታሚ ልትነግረኝ ነው? ይኸውልሽ ዮዲት ታምራት ዶክተር ምን እንደተፈጠረ አምራታ የተለየ ነገር ሳይፈጠር ምንድን ነው እሱ? እሱን ቢዮዲታ ተሰማው ይሻል። ታሚ በጣም ወድሃለሁ። አውቃለሁ ባለፈው ጥፋት አጥፍቻለሁ፣ ግን ጥሩ ካሳ አዘጋጅቼልሃለሁ። አርግዣለሁ። አንተ ልጅ ልወልድ ነው። ግን እሱ እንደኔ ሆኖ እንዲያድግ አልፈልግም። የእናትንም የአባትንም ጣም አውቆ እንዲያድግ ፈልጋለሁ። እንደዛ ካልሆነ ባይወለድ ይሻለኛል። አንተ ህይወትን አስተምረኸኛል። እሺ ካልከኝ እባክህ ስጦታዬ ነው። አዎ እማዬ፣ እሱ ነጩ በጣም ያምራል። ወይኔ ደስ ሲል ማሚዬ፣
በቃ ለታም ያሳየውና ምን እንደሚል ነግርሻለሁ። እሺ እሺ ማሚ ቻው። ታሚ ና በእናትህ። አይ ታሚ ማሚ ናት እኮ ከአሜሪካ። ጫማው ልብሱ ምን ሲያምር በእናትህ። ይሁዳም በሰራው ስተት እጅጉን በመጸጸቱ ገመድ ይዞ ወጣ። ገመዱንም እዛፍ ላይ አሰረው። ሊታነቅም ሲል ገመዲቱን ንስሐ እንዲገባ ለመነችው። እሱ ግን አልሰማትም ነበር። ኋላም መንፈስ ቅዱስ ተናገረው። ፈጣሪ ሆይ ምን አድርጌ ነው ይህንን ያክል ስቃይን ያበዛህብኝ? ካሁን በኋላ ግን ያቅቶኛል፣ ደክሞኛል። የራስን መፍትሄ ውሰድ። ምን ነው ይህን ያህል ስቃይን አበዛው አምላኬ? ኤፌ፣ ከአንተ ውጭ የምቀርበው ሰው ስለሌለኝ አንድ ነገር ጠይቅ ነው የቀጠርኩ። ማለት ማታሸኝ ከሆነ ማለት ነው። ምንድን ነው የምጠይቀኝ? ማለት ማቀው ከሆነ ችግር የለም ነግርሻለሁ። ምን መሰለ ይፊ፣ ታሜ ከጊዜ በኋላ ጸባይ በጣም ተቀይሮብኛል። ብዙ ጊዜ ቤት አያድርም፣ እንቅልፍ የለውም። በቃ እኔ እንጃ። በፈጣሪ በቃ በእግዚአብሔር የምታውቀው ነገር ካለ ንገረኝ። ምን እንደሆነ አላውቅም፣ ጀርባዬን በጣም የሆነ ነገር እየከበደው ነው። ሳሪ አውቃለሁ። በባቢና በፍቅረኛው መሀል መግባቴ ታሜን በጣም አናዶታል። ለስጋ ያድልቼ ጥፋት ሰርቻለሁ። የለም ሳሪ፣ እንደሱ አይደለም። ታዲያ ምንድን ነው? እሺ ሳሪ፣ ሁለታችሁ ተቀራርባችሁ ብታወሩ የሚሻለው። እኔ ምንም የማውቀው ነገር የለም ሳሪ፣ ምንም ነገር አላውቅም። ሄሎ፣ እንዴት ነህ? ዛሬ እኔ ጋር ነው የምታድረው ወይስ ማዘር ጋር? ማዘር ጋር ነው። እሺ፣ ነገ መሄድ የምፈልግበት ቦታ አለ፣ እንድትመጣ እናብረን እንሄዳለን። እሺ፣ ቀድመሽ አሳውቂኝ እና ከስቱዲዮ እንደወጣሁ እመጣለሁ። እሺ፣ ደህና ዋል። ምን እየሰራ ነው? ነገ የማቀርበውን ነገር እያዘጋጀው ነው። ነገ ዶክተር ጋር ቀጠሮ አለኝ። ጥሩ ጥሩ። ታሜ ግን መች ነው አንድ ቀን እንኳን አብሬሽ ልሂድ የምትለው? ሳሪዬ፣ ነገ ስቱዲዮ እንደምገባ ታውቂያለሽ፣ ግን ቃል እገባልሻለሁ በሚቀጥለው ወር አብሬሽ ነው የምሄደው። አረገዝኩ ካልኩ በኋላ በጣም ጸባይ ተቀይሯል። ሳራ እንዴት ነሽ? እንዴት ነሽ ነርስ? ደህና ነኝ። ቆየሽ እኮ። በጣም ይቅርታ አድርጊልኝ፣ ያው መንገዱን ታውቂው የለ። ችግር የለውም፣ ዶክተሩ ስራ ላይ ነው፣ ሲጨርስ ትገቢያለሽ። እሺ ነርስ። አንቺም እኛ ጋር ነሽ? አዎ። ከዚህ በፊት ቼክ አፕ አድርገሽ ታውቂያለሽ? አይ አዲስ ነኝ እኔ። እሺ በቃ ዶክተሩ ሲጨርስ ስማችሁ ተራ በተራ ጠራለሁ፣ ትገባላችሁ። እሺ ይቅርታ፣ የሆነ ቦታ ማቅሽ መሰለኝ፣ ግን የት እንደሆነ ማስታወስ አልቻልኩም። እኔ ግን አላወቅኩሽም።
ወይት ሳስጨናል በቃሽ በጣም ይቅርታ አድርግልኝ። አረ ምንም አይደል። መወለድ ቋንቋ ነው። አሁን መታወቅ እንችላለን። ሳራ ባላል እኔ ደግሞ ዮዲት ትባላለሁ። ስላወቅሽ ደስ ብሎኛል። አንተ ባቢ ይሄን አሽሽቶ ብለን ቢያልከኝ አይደል? ሲጀምር ቃዎችን ለምን ተበረብራለሽ? ክፍለስ እንደገቢ ማን ፈቀደልሽ? እቺ ልጅ ናት አለ ሱሰኛ ያረገች። አያገባሽምሽ። እህት እኮ ነኝ ባቢ። እህት እህት የት ሄድሽ? በጣም ይቅርታ፣ አንድ ማረግ የነበረብኝ ነገር ነበርና እውነቱ እዚያ ላይ ስደውልልህ እኮ አታነሳም። እኔማ መጣሁ። እስካሁን ከስቱዲዮ አልወጣህም? እዛው ነሽ? አዎ እዛ ነኝ። የቱ ጋር ነሽ? ሶስተኛ ፎቅ ላይ። እሺ እሺ መጣሁ። እሺ ባለቤትሽ? አዎ። ያንቺስ መጣልሽ? የሚገርምሽ ነገር የኔ ባለቤት አንድም ቀን ለክትትል አብሮ መጥቶ አያውቅም። ያው ሙያው ጋዜጠኛ ስለሆነ መረጃ ሲያስስ ነው የሚውለው። የኔም እኮ ጋዜጠኛ ነው። በእውነት? የት ነው የሚሰራው? ኤፍኤም 96.5። አውቀው ይሆናል። ስሙ ማን ይባላል? ታምራት ደነቀ። ማን ነበር ያልሽኝ ስምሽን? ዮዲት። የሬዲዮ ፕሮግራም የሰሩልሽ ላንቺ ነው? አዎ። የአእምሮ ማን የነበርኩት? ታውቂያለሽ፣ ታሜ ከምነግርሽ በላይ ሰው ነው። በመንፈስ እንደ አዲስ የወለደኝ ሞቴን በተመኘውበት ሰዓት ህይወት ከእግዚአብሔር ያመጣልኝ ስጦታዬ ነው። ለሱ ውለታዬን መመለስ ባልችልም ስጦታዬን ግን አዘጋጅቼለታለሁ። ታውቂያለሽ፣ ሄሎ ይኸውልሽ ኤፍሬም አሁን ደውሎ የሆነ ችግር ገጠመኝ ብሎኛል። ስለዚህ እሱ ጋር ሄጃለሁ። እንደጨረሽ ነይ እሺ? ኧረ እኔም ልመለስ ነው። የማይሆን ነገር ነው ያየሁት። ምን አየሽ? አብረኝ የተቀመጠች ልጅ ነበረች። ወደ ሽንት ቤት ስትሄድ ነው መሰለኝ አልወደቀችም። ሄሎ ዶክተር፣ አሁን እንዴት ነች? ለጊዜው እሷን ማትረፍ ይችለናል። አዝናለሁ፣ ጽንሱ ግን መትረፍ አልቻለም። ይቅርታ፣ ከሁለታችሁ ኤፍሬም ማን ነው? ኤፍሬም ነኝ። ትፈልጋለች ዶክተር? እኔ ባለቤቷን መግባት እችላለሁ? ለጊዜው እሱን ብቻ ነው ያለችኝ።
እንዴት ነው? ትንሽ ትከሻዬን ነው። ደህና ነኝ። የአካል ቁስል ይድናል። የልቤ ቁስል ግን እንዴት እንደሚድን አላውቅም። አይዞህ ወንድሜ። አይፍ ሳራን አግኝታት ነበር? ደህና ናት? እንደዚህ መሆኔን አውቃለች? አዎ ልክ ነች። ዩዲትስ ዶክተር፣ አንተን ፖሊሶች ለጥያቄ እንደወሰዱ ነግረናታል። አሁን በማዕከል ውስጥ እኔ እየተንከባከብኳት ነው። ታሜ፣ ኤፍሬም ሁሉንም ነገር ነግሮኛል። እዚህ ነገር ውስጥ የገባኸው ጥሩ ነገር ለማድረግ ብለህ ነው። በሰዓቱ በጣም ተናድጄብህ ነበረ፣ ግን ያ ሁሉም ነገር የሚሆነው ፈጣሪ የፈቀደው ነገር ብቻ ነው። አንድ ጊዜ ነገርከኝን አባባል ልንገርህ፣ ነገሮች ሁልጊዜም ጥሩ የሚሆኑት ጥሩ ነገር ስናደርግ ስናስብ ነው ብለህ ነበር። አንተ ይህን አልነበርክም። ያቺን ልጅ የደረሰባትን ነገር አይቶ ፈጣሪ አንተን ሰጣት። እኔን ግን ቀጣኝ። አየታሜ፣ ፈጣሪ በምድር መፍረድ ጀምሯል። የወዲትን ፍቅሯን እኔ ነጠኳት፣ እናም ታመመች። ፈጣሪ ደግሞ እኔን ቀማኝ። እኔ አምኜ ተቀብያለሁ። ስለዚህ አንተ ማምነህ ተቀበል። ሳልሰናበት አልሄድም ብዬ ነው የመጣሁት። ቤተሰቦቼ ጋር ካናዳ ልሄድ ነው። ሰዓታት ብቻ ነው የቀሩኝ።